ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች ለዛሬ ያዝናቸው ዜናዎች ይዘን መተናል ከኛ ጋር እንድትሆኑ ጋብዘናችሁ አላብራችሁን ቆዩ ትግራይን በከበባ የማስራብ ስትራቴጂ አሁንም እየቀጠለ መሆኑ ተገለጸ የዜማ ብልጽግናን በተመለከተ መግለጫ ወጥቷል ፊንላንድ እና ስዊድን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን በዝግጅት ላይ መሆናቸውን አሳውቀዋል የሚሉትን ዜናዎች በዝርዝር እናያለን ትግራይን በከበባ የማስራብ ስትራቴጂ አሁንም እየቀጠለ መሆኑ ተገለጸ የተባበሩት መንግስታት አጋር ድርጅት የሆነው የዓለም ምግብ ፕሮግራም የእርዳታ ምግብ የህፃናት አልሚ ምግብና ሌሎች የነፍስ አድን አቅርቦቶችን የጫኑ 47 ተሽከርካሪዎች ከአፋር ክልል ወደ መቀሌ የጉዞ መጀመራቸው ትላንት አመሻሹ ላይ በድረገጹ ባሰራጨው መረጃ አስተዋውቋል ከምግብ እርዳታ በተጨማሪ 3 ነዳጅ የጫኑ ካሚኒዎች ጉዞ ላይ መሆናቸው ድርጅቱ ገልጿል እርዳታ የጫኑ ካሚኒዎች ወደ መቀሌ ጉዞ የጀመሩት የትግራይ ሰራዊት ተቆጣጥሮት ከነበረው የአፋር ክልል ግዛት የነበረው ኤሬፕቲ ወረዳ ሶጥቻለው ማለቱን ተከትለ መሆኑ የብዙዎች ግምት ሆነዋል ነገር ግን የኢትዮጵያ መንግስት የተሳለጠ ሰባዊ እርዳታ እንዲኖር በጉዞአቸው ላይ ካለምንም ማስተጓጎል እንዲደርስ ለማድረግ ተንኮሳም ሆነ ተኩስ አቁም ያለው አሁን ሰባዊ እርዳታ እንደልብ ማስገባት ይችላልላችሁ ማለቱ ይታወሳል ከዚህ ተነስተው ከሀገር ውስጥ እስከ ዓለም ሚዲያ በፍጥነት የተቀባበለበት ሲሆን በተግባር የትግራይ ምድር የረገጡ የእርዳታ ተሽከርካሪዎች ግን እንደካውን በፊት 20 ብቻ መሆናቸው የተለየናው ስብስብ ችግር መንወሩን ግልጽ ያደርጋል የተኩስ አቁም ስምምነቱ በሚዲያ ታውጆ ካዳመጥነው በኋላ ያለው ጊዜ እንኳን 3 ሳምንት አልፎታል በእነኚህ ቀናት ብናይ ከ2000 በላይ ተሽከርካሪዎች ወደ ትግራይ መግባት ከነበረበት ቢሆንም በዚህ ሁልጫጫታ የገቡት ግን ከ70 በታች ናቸው እነዚህ ሚዲያዎች ገቡ ለተባሉት 20 መኪና የሰጡት የሚዲያ ሽፋንና በረሃብ ምክንያት እያለፈ ስላለው የሰው ህይወት ያሉት ግን የጠብታ ያህል ነው የብልጽግና መንግስት አሁንም ለዓለም አቀፍ ማህበረሰብና ለዲፕሎማቲክ ማህበረሰብ ማታለያ ቁማር ለአንድ ሳምንት የሚቆይ አጀንዳ በማሳየት የትግራይ ህዝብ በረሃብ ቅጣት በመቅጣት ለማጥፋት ያለውን ፍላጎት እየተቀየረ ነገር አለመኖር ነው የሚያሳየው ምክንያቱም ለሶስት ሳምንታት በ20 መኪና የዓለም አቀፍ ማህበረሰብን እየወቀሱ ነው ለሚባሉት ምዕራባውያን መንግስታት ለጊዜውም ቢሆን አፍ የሚያዘጋ ነገር ነው ይህንንም እንደተለመደው ለተወሰኑ ሳምንታት ስንቅ እንደማዘጋጀት ነው የሚቆጥሩት በዚህ ጉዳይ ላይ የምስራቅ አፍሪካ የፖለቲካ ተንታኝ የሆኑት ራሽድ አብዲ ኢትዮጵያ ወደ ትግራይ የሚገባ እርዳታን በኮታ በመመጠን ትግራይ የማስራብ የተሳካ ስትራቴጂ እየተከተለች ነው በማለት ገልጿል። ከዓለም ማህበረሰብ የሚመጣበትን ወቀሳ ለማስተጋገስ ጠብታ እርዳታ እንዲገቡ በመፍቀድ ያስመሳይነት እየተጠቀመ መሆኑንም ሲያብራራው የእርዳታው ተሽከርካሪዎች የሚዲያ ቀልብን እየሳበ መሆኑንም አስተውቋል። ዛሬም ህዝብ ለማዳን ሳይሆን የፕሮፖጋንዳ ሻጥር ከመሆኑ በተጨማሪ በኢትዮጵያ የጸጥታው አመጽ ጉዳይ የተመድ የጸጥታ ምክር ቤት የዝግ ስብሰባ ስላለ ይሄንን ተከትሎ መንግስት ለፕሮፖጋንዳ እንዲጠቀመው 47 መኪኖች ወደ ትግራይ እንዲገቡ መፍቀዱን የሚገልጹም አሉ። ምክር ቤቱ በኢትዮጵያ ላይ እንዲወያይ ኬንያ ጋቦንና ጋና በጠየቁት መሰረት የሚደረግ ሲሆን የተባበሩት መንግስታት ድርጅት ሰብአዊ እርዳታ ማስተባበሪያ ቢሮ ኃላፊ ማርቲን ግሪፍቲስ ገለጻ እንደሚያደርጉ ነበር የተነገረው። እነኚህ ዓለም አቀፍ ሚዲያዎች ገቡ ለተባሉት 20 መኪናና እየተጓዙ ነው ስለሚባሉት 50 መኪኖች የሰጡትን ትኩረት ያህል በረሃብ ምክንያት እየሞቱ ስላሉት በሺዎች የሚቆጠሩ የትግራይ ህዝብ እየዘገቡ አለመሆናቸው በግልጽ የሚታይ ነገር ነው። ለዚህ እንደዋና ማሳያ የራሱን ዜጎች ራሱ በፈጠረው ክልከላና ከዓለም ንጠላ በመክንያት በሺዎች የሚቆጠሩ ሰዎች የሚያልቁባት በድርቅና ዋጋ ግሽበት የሚታመሱባት ሀገር ኢትዮጵያን የሚመራ አብይ አህመድ ለአንድ ቀን እንኳን አሳዝኖኛል ሳይል ከደቡብ አፍሪካ በደረሰው ጎርፍ ምክንያት ተጎዱ ስለተባሉት ህዝቦች ግን ሀዘናቸውን እጋራቸዋለሁ በማለት ዜጎቹ ላይ የስላቀል እንደቀለደ ይነገራል። ኢዜማ ብልጽግናን የሚወቅስ መግለጫ ወጥቷል። ኢዜማ በብልጽግና ፓርቲ ውስጥ ተስተውሏል የሚላቸው የፖለቲካዊ ውጥረቶች ሀገሪቷን ወደ ቀውስ ሊከታት ይችላሉ ሲል ትላንት በሰጠው ጋዜጣው መግለጫ አስጠንቅቋል። በብልጽግና ባለስልጣናት መካከል የሚታዩ መፋጠጦች እንዲረግቡ ካልተደረጉ ችግሩ ወደ ህዝብ በመውረድ አጠቃላይ ሀገራዊ ቀውስ ሊከት ይችላል በሚል ኢዜማ መግለጫ ወጥቷል። በብልጽግና ፓርቲ ባለስልጣናትና በአንዳንድ ክልላዊ መንግስታት መካከል የሚታዩት ንትርኮች ፓርቲው ውህድ ሀገራዊ ፓርቲ ሳይሆን በተግባር የብሔር ፓርቲ መሆኑ በግልጽ ያሳበቁ ናቸው በማለት ኢዜማ ተችቷቸዋል። የብሔር ፓርቲና የቡድን መብት የሚቃወም ኢዜማ የብልጽግና ፓርቲ በር ከፋችና ዘግ ይሆኖ ሳለ በመግለጫው ግን በአገሪቷና ህዝቧ ላይ እየደረሱ ላሉት ዘርፈ ብዙ መከራዎች ራሱን ነጻ በማድረግ ብልጽግና ፓርቲን ተጠያቂ አድርጓል። ካሁን በፊት በስም እንጂ በተግባር ተለያይቶ የማያውቁት ኢዜማንና ብልጽግና አሁን በአደረጃጀታቸው መካሰስ ጀምሯል። ኢዜማ ራሱን ሀገራዊ ፓርቲ ነኝ ብሎ የሚያምኳቸው ብልጽግና ፓርቲ ከመጋረጃ ጀርባ ያለው ትክክለኛ ማንነቱ ተገልጦ የብሔር ፓርቲ መሆኑን አደባባይ በወጣው የባለስልጣናቱን ትርክ በይፋ አስመስክሯል ብሏል።
ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች ተናበውና ተቀናይቶ ሀገራት ከገጠማት ዘርፈ ብዙ ችግር ለማውጣት በጋራ መስራት ከህዝቡ አንድ እርምጃ ቀድመው የመፍትሄ ሀሳብ ማቅረብ ሲገባቸው መሽቶ በነጋ ቁጥር እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል በማለት የብልጽግና የእርስ በርስ መናከስ ከባለቤቶች ብልጽግና በላይ እንዳሳሰበው በመግለጫው አስታውቋል። መግለጫው ጠቅላላ በሀገሪቱ ውስጥ ያሉ የፖለቲካ ድርጅቶች በአሃዳውያንና ፌዴራሊዝም ስርዓት አቀንቃኞች መካከል የተፈጠረውን ልዩነት መሆኑን መጥቀስ አልፈለገም እንጂ የብልጽግና የውስጥ ችግር ቀድሞ ኢዜማን እንደሚጠፋ የተገነዘቡ ይመስላሉ። ፊንላንድና ስዊድን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን በዝግጅት ላይ መሆናቸው ተነገረም። የሁለቱ ሀገር መሪዎች በስዊድን ዋና ከተማ ስቶክሆልም ላይ በመገኘት ነበር መግለጫ የሰጡት። ፊንላንድና ስዊድን የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን በዝግጅት ላይ መሆናቸውን ሲያስታውቁ ይህንን ዜና ሩሲያ እንደማትወደው ግልጽ ሲሆን በሀሳቡ እንደማትስማማና ማንኛውም አይነት እርምጃ መውሰድ እንደምትችል ግን በውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ነበር የገለጸችው። የሁለቱ ሀገር ጠቅላይ ሚኒስትሮች በስዊድን ዋና ከተማ ስቶክሆልም ላይ በሰጡት መግለጫ የአውሮፓና አካባቢው የደህንነት ሁኔታ ሩሲያ ዩክሬንን ከወረረች ወዲህ የተለወጠ መሆኑን አመላክተው ወታደራዊ አቅማቸውን ለማደላደልና የደህንነት ዋስትናቸውን በኔቶ እንዲረጋገጥ እንደሚፈልጉ ነው የሚያሳየው። የሀገሮቻቸውንና አካባቢያቸውን ሰላም ዋስትና ለማረጋገጥ በ1949 ከአውዳሚ የሁለተኛው የዓለም ጦርነት በኋላ የተመሰረተው ኔቶ አባል ለመሆን አማራጭ አድርገው ለመውሰድ እንደተገደዱ አሳውቀዋል። የፊንላንድ ጠቅላይ ሚኒስትር ተለውጧል ያሉት የደህንነት ሁኔታ የፊንላንድና አካባቢውን ደህንነት እንዴት አስተማማኝ ማድረግ እንዳለባቸው እንደገና እንዲያስቡ እንዳደረጋቸው ነው የተናገሩት። የሩሲያ መንግስት ዩክሬን ስትወር ገና ለገና የኔቶ አባል ለመሆን ሂደቱን ሲጀምረው አሜሪካ በራሷና በኔቶ በኩል ተወክላ ራሷን ለመክበብ ከ16000 በላይ የጦር ካምፕ መስርታ ሊያጠፍ ነው ከሚል መነሻ መሆኑ ይታወቃል ብለዋል። አብራችሁን ስለነበራችሁ እናመሰግናለን። Sagar, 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 sagar